የአዲስ አበባ ፖሊስ ኮሚሽን በለውጡ ሂደት ካከናወናቸው ዋና ዋና ተግባራት መካከል በታሪኩ ለመጀመሪያ የሆነውን የሙዚቃና ቲያትር ክፍል ማዋቀሩ አንዱ ሲሆን ለ14 ወራት በማርቺንግ ባንድና ኦርኬስትራ ዘርፍ ያሰለጠናቸውን 128 ሙያተኞችም የተግባሩ አንዱ አካል መሆናቸው ተጠቁሟል። የአዲስ አበባ ፖሊስ ኮሚሽን የማርቺንግ ባንድና ኦርኬስትራ የምረቃ ፕሮግራም ስነስርዓት። የከተማዋ ፖሊስ የራሱ የሆነ የሙዚቃ ቲያትርና ማርቺንግ ባንድ ሳይኖረው መቆየቱን ያስታወሱት ኮሚሽነር ጉዬቱ አርጋው ለከተማዋ የሚመጥን የኪነ ጥበብ ክፍል መፈጠሩ ፖሊስ ለሚያከናውናቸው የግንዛቤ ማስጨበጥ ተግባራት ትልቅ ሚና እንደሚጫወት ተናግረዋል። የከተማዋ ፖሊስ በልዩ ልዩ ምክንያቶች የራሱ የሙዚቃ የቲያትርና የማርቺንግ ባንድ ሳይኖረው ለረጅም ዘመናት ቆይቷል። በመሆኑም የተቋሙን ገጽታ ለመገንባት እና ህብረተሰቡ ለጸጥታ ስራ እያበረከተ ያለውን አስተዋጽኦ አጠናክሮ እንዲቀጥል ለከተማችን የሚመጥን የፖሊስ ኃይል ለመገንባት እና በሰራዊቱም ውስጥ የስራ መነቃቃት ለመፍጠር የማርቺንግ ባንድ የሙዚቃና ቲያትር ክፍል እንዲመሰረት አድርገናል። ተቋማችን አዲስ አበባ ፖሊስ በታሪኩ የመጀመሪያ የሆነውን የራሱን ማርቺንግ ባንድ በማቋቋምና የኦርኬስትራና የቲያትር ቡድኖችንም በማስመረቅ ከፍተኛ ኩራት ተሰምቶኛል። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው ተመራቂዎቹ ወደ ስራ ሲገቡ በወንጀል መከላከል ዙሪያ ሙያዊ የሆነ ኃላፊነት እንደሚጠበቅባቸው አሳስበዋል። የዛሬ ተመራቂዎች በወንጀል መከላከልና ምርመራ ስራዎቻችን ላይ ደጋፊ የሆኑ የህብረተሰብ ክፍሎችን ለማፍራት ልዩ ልዩ የግንዛቤ እና የጥንቃቄ መልእክቶችን ለማስተላለፍ እንዲሁም የተቋማችን ገጽታ በመገንባት ትልቅ አቅም እንደምትሆኑ ታላቅ እምነት አለኝ። የሙዚቃ ቲያትርና ማርቺንግ ባንዱ ከህዝብ ግንኙነት ስራ ባለፈ ህዝባዊ በዓላትን በማድመቅ ከፍተኛ አስተዋጽኦ እንደሚያበረክት የተናገሩት የአዲስ አበባ ፖሊስ አካዳሚ ዳይሬክተር ኮማንደር የኔወርቅ ጋረድ ከፖሊስና ሲቪል ተመልምለው ለምረቃ የበቁ 128 የኪነ ጥበብ ዘርፍ አባላትም ይህንኑ ተግባር በማገዝ ውጤታማ ያደርጉታል ተብሎ ይጠበቃል ብለዋል። ዛሬ ለምረቃ የተዘጋጁ 99 የማርቺንግ ባንድ፣ 29 ኦርኬስትራና ቲያትር በድምሩ 128 ሲሆኑ 9 ከሲቪል የተመለመሉ ተመራቂዎች ከሙያቸው ጎን ለጎን የፖሊሳዊ ስልጠናም ጭምር ወስደው ያጠናቀቁ ናቸው። ሰልጣኞች በስልጠና ቆይታቸው ማርቺንግ ባንድ ለ14 ወራት፣ ኦርኬስትራና ቲያትር ለ7 ወራት የቲዮሪና የተግባር ስልጠናዎችን በሙያው ብቁ እውቀት ባላቸው አሰልጣኞች ስልጠናቸውን የተከታተሉ ሙያው የሚፈልገውን እውቀትና አቅም በመያዝ ለምረቃ ብቁ የሆኑ ናቸው። ተመራቂ የሙዚቃና ማርቺንግ ባንድ የኦርኬስትራ አባላትም ህዝብና መንግስት የሰጣቸውን አደራ ለመወጣት እንደሚሰሩ ተናግረዋል። በከተማ ላይ በኪነ ጥበብ ስራዎች ላይ እያንዳንዱ ቦታ ላይ እንግዲህ በእያንዳንዱ ሁኔታ ላይ በመገኘት የተሻለ ስራ ብዬ አስባለሁ። በሚቀጥለው የስራ ኃላፊነታችንን በአግባቡ መወጣትና ከኛ የሚጠበቀውም ነገር እንደ ፖሊስ ያው በአግባቡ ኃላፊነታችንን መወጣት ነው የሚጠበቅብን። ለ14 ወራት የዘለቀውን ስልጠና በመስጠት ረገድ የአዲስ አበባ ፖሊስ ኮሚሽንና የፌዴራል ፖሊስ በጋራ ተሳትፈውበታል። በመልካም ስነ ምግባርና በብቃት ለመወጣት ቃል እንገባለን።